እንዴት አይቤ እንደሚሰራ ላሳያችሁ። መጠኑን ሶስትም አራትም ማድረግ ትችላላችሁ፣ እንደ ብዛቱ እንደምትፈልጉት ማለት ነው። ይህንን ከዛ ምንም አይጨመርበትም፣ እሳት ላይ ጥደዋለሁ። ይህ እሳቱን ለኩሸዋለሁ። እሳቱን መጨረሻ ድረስ ቅንስ እናደርገውና እናስቀምጠዋለን። ከዛ ልክ ሲበቃው ውሃ ያጠላል፣ እናጠፋዋለን። ሂደቱን በኋላ አሳያችኋለሁ። አሁን ይኸው ፈልቷል፣ ውሃ አጥሏል። ኦኬ፣ ውሃውን አጠለዋለሁ። ትንሽዬ ነች የሰራኋት። ይሄ ውሃው ለብቻው፣ ውሃውን እደፋሁት። የምጠቀመው አይቡን ነው። ይኸው እንደዚህ አድርጎ አቀርባለን ማለት ነው።